ተከትሎ ንግግር ማድረግ በጣም አስቸጋሪ እንደሚሆን ትገነዘባላችሁ። በዚህም ላይ የሰዓት ቆራጣ ተደርጎብናል። በመጀመሪያ ደረጃ ይሄንን ኮንፈረንስ ላዘጋጁት ለኢሳትና ለቪዥን ኢትዮጵያ ከፍ ያለ ምስጋና ለማቅረብ ፈልጋለሁ። ምስጋናውም ከምን የመነጨ ነው? ብዙ ጊዜ ኮንፈረንስ በሚደረግበት ጊዜ የሲቪክ ድርጅቶች እንዳልነበሩ እንደለሉ ምንም ሚና እንደሌላቸው ስለሚቆጠር በዚህ ኮንፈረንስ ውስጥ ግን አጀንዳ ተቀርጾላቸው ያላቸውን አስተያየት እንዲያቀርቡ በመደረጉ ኮንግራቹሌሽን እላችኋለሁ። እንግዲህ ያለውት ትብብር የሚባለውን ከዛሬ 6 ወር አካባቢ የተመሰረተ የ25 ሲቪክ ድርጅቶች ስብስብ ነው እና ከ25ቶቹ ሌላ በተለያየ ጊዜ ደግሞ 3 ተጨምረውበታል። እንግዲህ ወደ 28 ድርጅቶች ናቸው ማለት ነው። በና አጠራሩ የማህበረሰብ ድርጅቶች ስብስብ የሚለው ነው። ግን ትብብር በሚል አጭር ቃል እንገልጸዋለን እና ትብብር በሚልበት ጊዜ እነዚህን 28 ሲቪክ ድርጅቶች የሚወክል ነው ማለት ነው። እንግዲህ ትብብር እንደተመጣ የሚለው ትንሽ ወደ ርዕሰ ወዳርስቱ ከመሄደ በፊት እንዴት እንደተመሰረተና ምን ሲያደርግ እንደቆየ ባጭሩ አንድ ሁለት ደቂቃ ወስጄ ለመናገር ፈልጋለሁ። አንድ 5 የሚሆኑ በኋላ 2 የሲቪክ ድርጅቶች ጆይን አድርገው ይሄ የተበታተነና ያልተቀነባበረ ትግል የፖለቲካ ድርጅቶች ችግር ብቻ ሳይሆን የሲቪክ ድርጅቶችም ችግር ነው። ኢትዮጵያ ውስጥ አንድ ሰሞን በፍርድ ሚኒስቴር የተመዘገቡ የሲቪክ ድርጅቶች እንጂኦ የሚባሉት ወደ 4000 ገደማ የደረሱበት ነበር። አሁንም ወደ 2000 የሚሆኑ የሲቪክ ድርጅቶች አሉ። እርግጥ የሲቪክ ድርጅት በመነለበት ጊዜ ነገሩ ሰፊ ነው። ግማሹ በጤና፣ ግማሹ በትምህርት፣ ግማሹ በልማት በመሳሰሉት ሁሉ እንትላል። ይሄ የኛው መብት ነክ ሲቪክ ድርጅት ነው። Rights based civic organization ነው። እና በጥቅምት ወር ባለፈው ጊዜ በ2017 የዛሬ 6 ወር በዳላስ ከተማ ተመሰረተ። ወዳው እንደተመሰረተ የፖለቲካ ድርጅቶችን የማሰባሰብ ስራ ተጀመረ። ኮሚቴ አዋቅረን የመነጋገሪያ እና የመግባቢያ ሰነዶች አዘጋጅተን ሲያትል ከተማ በፌብሩዋሪ 1619 ድረስ ስብሰባ ተካሄደ። ጥሪ ተደረገላቸው ለፖለቲካ ድርጅቶች። 26 የፖለቲካ ድርጅቶች በተገኙበት የተወሰደው ውሳኔ በቀረበው የመግባቢያ ሰነድ መሰረት ኮሚቴ ኮኦርዲኔቲንግ ኮሚቴ አቋቁመው ተላይተዋል። አይ ቲንክ ሁላችንም እንደምናውቀው ሰፋ ያለ መግለጫ ተሰጥቶበታል። ይሄንን በ3 ወር ነው ነው ይሄንን ለመስራት የቻለው ይሄ ትብብር። ከዛም ቀጥሎ አሰራሩን በሚመለከት 7 ኮሚቴዎች አዋቅሮ ኮሚቴዎችም እንደው ለመግለጽ ያህል የህዝብ ግንኙነት ክፍል አለን፣ የአድቮካሲና ዲፕሎማቲክ ክፍል አለን፣ የሰላምና የርቅ ኮሚቴ አለን፣ የሲቪክ ትምህርት የሚስፋፋበትን መንገድ የሚፈልግ የሚያፈላልግ ኮሚቴ አለን፣ የፖለቲካ ድርጅቶችን አሰባሳቢና አስተባባሪ ኮሚቴ አለ። ያለፈውን
የሲያትል ኮንፈረንስ የፖለቲካ ድርጅቶችን ኮንፈረንስ ያሰባሰበው ይሄ ኮሚቴ ነበር። አቅም ግንባታ ኮሚቴም አለ። ከዛም አልፎ ያስተዳደር ኮሚቴ አለ። እነዚህ ኮሚቴዎች ገና ተዋቅረው አንዳንድ ስራዎች የጀመሩበት ጊዜ ስለሆነ ኮሚቴዎቹ መኖራቸው ራሱ አንድ አይነት አቅጣጫ የሚሰራውን ስራ አቅጣጫ የሚያመላክቱ ናቸው። እንግዲህ ይሄን ካልኩ በኋላ ወደ ዋናው የሲቪክ ድርጅቶች የሽግግርን ስርዓት እንዴት ይመለከቱታል? ምን አይነት አመለካከት ነው ያላቸው ወደሚለው እሄዳለሁ። እዛ ከመሄዳችን በፊት የትብብር ባዘጋጀው ሰነድ ላይ ፍሬምወርክ ቱዋርድስ ትራንዚሽን ኢን ኢትዮጵያ የሚል ሜጀር የሆነ ዶክመንት አዘጋጅተን ነበር። በዛ ዶክመንት መሰረትም ነው የሲቪክ ድርጅቶች ተባብረው ትብብርን የፈጠሩት። ስርዓቱ ለምንድን ነው ሽግግር አስፈላጊ የሆነው? ሁሉም ፖለቲካ ድርጅትም ሲቪክ ድርጅቶችም የሽግግር አስፈላጊነት በጣም ይገነዘባሉ። ምክንያቱ ምንድን ነው የሚለውን አይ ቲንክ ብዙ ምክንያቶች አሰባስበን ትንተና አድርገን ከሀያ በላይ የሚሆኑ ምክንያቶች ናቸው የተሰጡት። ግን ዋና ዋናዎቹን አንድ ሁለት ሶስት ብዬ ልዘረዝራቸው ፈልጋለሁ። አንደኛ ስርዓቱ የኢትዮጵያ ሕዝብ አሁን የገጠመውን ችግር የችግሮቻችን ምንጭ ነው። ስርዓቱ ያለው ስርዓት ችግር መፍጠር ብቻ ሳይሆን ራሱ ችግር ነው፣ በሽታ ነው፣ ወረርሽኝ ነው። ምክንያቱም የሕዝብን አንድነት የሚበታትን ስርዓት ስለሆነ በሽታ ነው ራሱ። ሁለተኛ ደግሞ ሕዝቡ ለለውጥ ተነቃቅቷል፣ ተነሳስቷል። ይሄ ተነሳሽነት እየጎለበተ መጥቷል። ይሄን ተነሳሽነት ወደ ኮንስትራክቲቭ በሆነ መንገድ ወደ አንድ አቅጣጫ መውሰዱ ኢምፖርታንት በመሆኑ የሕዝቡን የፍትህ፣ የእኩልነት፣ የህግ፣ የዲሞክራሲ ጥያቄ ለመመለስ ስርዓቱ ለመመለስ ፈቃደኝነትም የለውም ችሎታም አጥቷል። ሪሊ ሊመልሰው አይችልም የሕዝቡን ጥያቄ። የሕዝቡ ትግል እና ጥያቄ ሊመለስ የሚችለው ግቡን የሚመታው የህግ የበላይነት፣ ለሰብአዊ መብቶች መከበር፣ የዲሞክራሲ ስርዓት ለመመስረት እንደ ድልድይ ሆኖ ሊያገለግል የሚችለው ትራንዚሽን ነው። የትራንዚሽኑ ዓላማ ድልድይ ሆኖ ወደሚፈለገው ግብ ለመድረስ ነው። ዲሞክራሲያዊ ስርዓት እንዲመሰረት የሚያበቃንን መስመር እንዲይዝ ነው። እንግዲህ ሽግግሩ ከየት ወደ የት ነው የሚለው ጥያቄ ኦፍኮርስ በተከፋፈለና በማይተማመን ህብረተሰብ ውስጥ ሽግግር በጣም አስቸጋሪና ኮምፕሌክስ የሆነ ነገር ነው። አንደኛ ህዝብ ለህዝብ ተቃይሟል፣ አለመተማመን አለ። ሁለተኛ ደግሞ ህዝቡን እንወክላለን የሚሉ ድርጅቶች ብዙ ናቸው፣ በርካታ ናቸው። ለምሳሌ በ2016 የቀረበ ጽሁፍ ነበረ። እኔም ራሴ ያቀረብኩት ነው፣ ታትሞ ወጥቷል። በፍርድ ሚኒስቴር የተመዘገቡ 72 ፖለቲካ ድርጅቶች ነበሩ። ኮምፕሌክስ የሚያደርገው ደግሞ በአንድ ኤትኒክ ግሩፕ ውስጥ 3-4 ሁለት ፓርቲዎች አሉ። እና እነዚህን ሁሉ አሰባስቦ ወደ አንድ ለማምጣትና አንድ ሁሉን ያቀፈ ሽግግር ለማካሄድ በጣም አስቸጋሪ ነው የሚሆነው። ይህንን አስቸጋሪ መሆኑን ተገንዝቦ አይ ቲንክ የሽግግሩን ሂደት
realistik bohane mengede memleket na betim ona memleket yasfelga. Inda ulamat kase halis kazar edras yete darragut beyto piyos yete darragut şigir groç yahu andu ye yezoda gazazuni garasasana ወደ ሪፐብሊክ የለወጠው የደርግ መንግስት ነው የደርግ ስርዓት ነው ከዛ ወዲህ ደግሞ የብሔር ብሔረሰቦች መብት የሚጠበቅበት ተብሎ የቀረበው አሁን ያለው ስርዓት ነው የነዚህ ድክመትና ጥንካሬ ጎን አላቸው የሚለውንም ማጤኑ ትምህርት ይሰጣል ለሚደረገው ትራንዚሽን ሌላው ደግሞ በተለያዩ ሀገሮች ትራንዚሽኖች ተካሂደዋል እነዛ ትራንዚሽኖች ምን ያስተምሩናል የሚለውን መመልከት አለብን በአፍሪካ ብቻ የጋና ትራንዚሽን ይቀርታ ያደረገው ትራንዚሽን አንድ ነገር ሊያስተምረን ይችላል ቱኒዚያም የተደረገው ትራንዚሽን ፊሊፒንስ ኢንዶኔዥያ እንደዚህ መሳሰሉ ትራንዚሽኖች ተካሂደዋል እና በሰላማዊ መንገድ የተካሄዱ ትራንዚሽኖች ስለሆኑ ዱራቢሊቲ ያላቸው ለወደፊትም በቀጣይነት ለዲሞክራሲ ስርዓት ውስጥ እንዲዘልቁ ረድቷቸዋል ለኛ ሁኔታ ፕሮባብሊ በጣም ሬሌቫንት ነው ብዬ የምገምተው የሳውዝ አፍሪካው ትራንዚሽን ይመስለኛል የነበረው አፓርታይድ ፖሊሲ ብዙ መቆሳሰልና ብዙ ጉዳትም በህዝቦች ላይ ያደረሰ ስለነበረ ያንን በርቀ ሰላም አማካይነት በጣም በዲፕሎማሲ ነጎሽየት በማድረግ ሜዲየት በማድረግ ሽግግሩ ተከናውኗል የዲሞክራቲክ ስርዓት ሆናል አሁን በቅርብ ጊዜ እንደሰማሁት ፕሬዝዳንታቸውን ለመሻር ይችላል የማይፈልጉት ስለሆነ እንግዲህ ወዳ የሚደረጉ ሽግግሮች ለየት ባለ መንገድ መካሄድ አለባቸው እሱ ምንድነው ከላይ ወደ ታች የሚጫን የሽግግር ስርዓት ሳይሆን ከታች ወደ ላይ from the grassroots የሚሄድ መሆን አለበት እና ህዝቡን በተለያየ ደረጃ የሚያሳትፍና የህዝቡን አወንታ የሚያገኝ ሽግግር ለማድረግ በጣም ከባድና ብዙ መንገዶች የሚያስገር ነው እና በትብብር በኩል ቅድም የገለጽኩት ይሄ ፍሬምወርክ የሚባለው ፍሬምወርክ ቱ ሮድ ማፕ ቱ ትራንዚሽን የሚለው ዶክመንት ሪሊ በጣም የሚነበብ ዶክመንት ነው አይ ቲንክ ዌብሳይታችን ላይ የሚገኝ ይመስለኛል ፍሬምወርክ ቱዋርድስ ሮድ ማፕ ፎር ትራንዚሽናል ኦርደር ይሄንን ለፖለቲካ ድርጅቶችም የሚሆን ነው ለሲቪክ ድርጅቶችም የሚሆን ነው ይሄንን አዘጋጅተን አቅርበናል ሲያትል የተደረገውን ኮንፈረንስ ውስጥ በዚህ ሰነድ አካባቢ የተደረገ ስብስብ ነበር። ሁለተኛ ደግሞ ሲቲዝንስ ቻርተር የሚል ፎር ዲሞክራቲክ ኢትዮጵያ የሚል በጣም ኢምፖርታንት የሆነ ዶክመንት አዘጋጅተናል። 12 የሚሆኑ ምሁራን ከዛሬ 10 እና 15 አመት በፊት በተለያየ ጊዜ ርማት እየተደረገበት መሻሻል እየተደረገበት ፋይናሊ ኢትዮጵያዊነት አዳፕት አድርጎት ለሌሎችም እንድሰራጭ ሙከራ አድርጓል አገር ቤት ያሉ ፖለቲካ ድርጅቶችም እንደ ሰማያዊ ፓርቲ መሳሰሉት በሴንትራል ኮሚቴ ደረጃ ተነጋግረውበት ለማጽደቅ ያሰቡ ናቸው ሌሎችም እንደዚሁ እና ይሄ ቢል ኦፍ ራይትስ አይነት ነገር ነው ወደፊት ለሚወጣው ህገ መንግስት መሰረት የሚሆን ነው ስለ ፍትህ ስለ ዲሞክራሲ በጠቅላላው የሚያስረዳ ዶክመንት ነው ይሄንንም
ትብብሩ ማርኬት ያደረገው ነው። ትብብሩ ዌብሳይትም ላይ ይገኛል ደግሞም ኢትዮጵያዊነት ዌብሳይት ላይ ይገኛል። ትንሽ ጊዜ ወስዳችሁ ብታነቡት ኢምፖርታንት ዶክመንት ነው እየገምታለሁ። በአሁኑ ጊዜ ኢትዮጵያ ውስጥ የሚካሄደው ሊካሄድ የሚችለው ለውጥ በአንድ መሪ ፓርቲ ወይም ጠንካራ ፓርቲ አውራ ፓርቲ የሚጨረስ አይደለም። በኮሊሽን ቢልዲንግን የሚጠይቅ ስራ ነው። የኮሊሽን ቢልዲንግ እንዴት ይመሰረታል፣ የመግባቢያ ሰነዶች እንዴት ይዘጋጃሉ የሚለውን አይ ቲንክ ሜሞራንደም ኦፍ አንደርስታንዲንግ እንዴት እንደሚሆን እንደዙ ትብብር አዘጋጅቶ ለሲያትል ስብሰባ ማቅረቦታል። ለወደፊትም በተለያዩ የኢኮኖሚክ የሶሻል የፖለቲካ ጥያቄዎች ላይ መመሪያ ሊሆኑ የሚችሉ አቅጣጫ የሚያመለክቱ ሰነዶች ለማዘጋጀት አቅሙም አለን ፈቃደኝነቱም አለን እየተነጋገርንበት ነው። ከዛ ውጭ አሁን የሲቪክ ድርጅቶች አንዱ አባል ቪዥን ኢትዮጵያ ነው። ሌላው ኢዲኤፍ ነው፣ ኢትዮጵያን ዳይሎግ ፎረም። ሌላው ኢትዮጵያዊነት ነው። እነዚህ ሶስት ድርጅቶች ሌሎችም ጭምር በተለያየ ጊዜ ልዩ ልዩ ኮንፈረንስ ያካሄዳሉ። አሁን ኢትዮጵያዊነት በኦገስት አንድ ሌላ ኮንፈረንስ አለ፣ እዚሁ ዋሽንግተን ዲሲ ነው። እና እዛ ያለ ነው ተመካክረን በምንፈልገው አርዕስት መርጠን አንድ ጋ በአመት ካስፈለገ ሁለት ማድረግ ይቻላል። እያንዳንዳችን የተለያየ ኮንፈረንስ ስናደርግ ጊዜና ሪሶርስ በጣም ይፈጃል። ያንንም ንግግር እንድንጀምር ተነጋግረናል። በቅርብ ጊዜ ውስጥ ያንን እንትን ብለን ኔክስት ይር በሚሆንበት ጊዜ አይ ቲንክ ፕሮባብሊ ማይ ዊሽስ ዊሽም ብቻ አይደለም እምነቴ ነው ሶስት እነዚህ ሶስት ድርጅቶች ሌሎችም ተጨምረውበት ባንድነት ኮንፈረንስ ለማዘጋጀት እቅዳለን። እና በሲቪክ ድርጅቶች በኩል እናደርግ የምንችለው ብዙ ነው። እዚህ ላይ ስለ ሲቪክ ድርጅቶች አንዳንድ ነገር ለማለት እፈልጋለሁ። ለውጥ እምነታችን ነምበር 1 ሰላማዊ ትግል ነው። ሰላማዊ ትግል ደግሞ ብዙ ነው አይነት መልክ አለው። ያ ሰላማዊ ትግል የህዝብን ቢተኛነትንም የሚጨምር ነው። የሰላማዊ ትግል ውጤት አልባ ነው ምንም ለውጥ አያመጣም የሚባል አስተሳሰብ አለ። ሚናቸውም እስከዚህ ድረስ በአገራችን በደንብ አንደርስቱድ የሆነ ነገር አይደለም። ጀስት ቱ ሌት ዩ ኖው በአሁን በእኛ ጀኔሬሽን በእኛ ዘመን አራት ሜጀር የሆኑ ለውጦች የመጡት በሰላማዊ መንገድ ነው። አንዱ የመሃትማ ጋንዲ ሙቭመንት የህንድ ነጻነት የተጎናጸፈችበት ነው። ሁለተኛው ማርቲን ሉተር ኪንግ የአፈርማቲቭ አክሽን የሶሻል ሙቭመንቱ የአሜሪካን አስተያየትና ጠቅላላ ስለ ጥቁሮች ያለውን ሁኔታ የለወጠ እንትን ነው። ሶስተኛ ደግሞ የሳውዝ አፍሪካ ነው። ራሱ ትንሽ የሚሊታሪ ንቅናቄም ቢኖርበት በአብዛኛው የሰላማዊ ትግል ነው። በተለይ የቤተ ክህነት ሰዎች ያደረጉት አስተዋጽኦ በከፍተኛ ግምት የሚሰጠው ነው። እንግዲህ አራተኛው ደግሞ ፖላንድ ሊጠቀስ ይችላል። ሌሎችም ሊኖሩ ይችላሉ። በሰላማዊ መንገድ ወደ ዲሞክራሲ አቅጣጫ የሄዱ ብዙዎች ናቸው። እንግዲህ ስለ ሽግግር ያለን አስተሳሰብ አንደኛ ኮምፕሌክስ መሆኑን፣ ሁለተኛ በጥንቃቄ መካሄድ እንዳለበት፣
አስፈላጊነቱ ግን ማጣራጥር ነው አስፈላጊነቱን በሚገባና ምንበታለን የሽግግሩማ ሁኔታና ሂደት እንዴት መካሄድ እንዳለበት ሙከራ ያደረግነ ነው በመናዘጋጀው ሰነዶች ይሄን ካልኩ በኋላ ስለ ፌደራሊዝም ትንሽ ለማለት ፈልጋለሁ ስለ ፌደራሊዝም አትብብር የተነጋገርንበት ጉዳይ የለም ግን እኔ ፐርሰናሊ እንደሚመስለኝ ፌደራሊዝም የሚባለው ኮንሰፕት ስልጣንንና መብትን ሪሶርስን ማከፋፈያ መንገድ ነው ብዙ ሀገሮች በፌደራል ሲስተም አሉ ግን ፌደራል ስርዓት ያላቸው ሀገሮች invariably ዲሞክራቲክ ሀገሮች ናቸው ፌደራሊዝም ያለ ዲሞክራሲ ሊሰራ አይችልም ፌደራሊዝም ወገንተኛነት የበዛበት ስርዓት ላይ ሊሰራ አይችልም አሁን ኢትዮጵያ ውስጥ ወገንተኛነት በጣም አንዱ ከሌላው በላይ በላጭ ሆኖ ሌሎችን በእኩልነት መንፈስ የማይመለከት ስርዓት ነው ማለት ነው ሌላው ደግሞ ፌደራሊዝም ያለ ዜግነት የሚሰራ አይደለም ከዜግነት ውጭ ፌደራሊዝም ካለ የሚያመራው ወደ መበታተን ነው በብሔርና በዘር የተዋቀረ ፌደራሊዝም ዞሮ ዞሮ የሚወስደው ወደ መበታተናችን ነው ያለው ፌደራሊዝም ስትራክቸር ፐርሶናሊ መለወጥ ያለበት እና ኦልተርኔቲቭ አይ ቲንክ በትብብርም በኩል ቲንክ ታንክ ከአይነት ነገር ለማቋቋም እየፈለግን ነው እያሰብን ነው በዛ ላይ ኦልተርኔቲቭ ፕላኖች በደንብ በተጠናና በተቀናባበረ መንገድ ለማቅረብ እንችላለን ብዬ ገምታለሁ ታንክ ዩ